በመድረኩ የተገኙት የቀቤና ልዩ ወረዳ ምክትል አስተዳዳሪና የፍትህ ጽህፈት ቤት ኃላፊ አቶ አብዱልማሊክ አብደላ እንደገለጹት በልዩ ወረዳው የትምህርት ዘርፉን ውጤታማ ለማድረግ በአገር አቀፍ ደረጃ የወጡ የትምህርት ማሻሻያ ፖሊሶችን ትግበራ ቢደረግም ባለፉት ዓመታት በዘርፉ የውጤት ስብራት አጋጥሟል። ስለሆነም በዘርፉ ያጋጠሙ ችግሮችን በዘላቂነት ለመፍታት የመማር ማስተማሩ ሂደት ምቹና ሳቢ ከማድረግ እንዲሁም የትምህርት ቤቶች ደረጃ ከማሻሻል ጀምሮ ትኩረት ሊሰጠው እንደሚገባ ምክትል አስተዳዳሪው አሳስበዋል። ትምህርት ስርዓቱን ለማሻሻል እንዲሁም ትምህርት ቤቶችን ለማሻሻል ትልቁ ነገር የህብረተሰብ ተሳትፎ ነው። ጥራት ያለው አጋርነት ወይም ፓርትነርሺፕ የግንኙነት መረብ ከወላጆችም ከህብረተሰቡ ጋር በመፍጠር ትምህርት ቤቶች ተማሪዎቻቸውን በትምህርት ስራዎች በተለይም ትምህርት ቤትን በማሻሻል የትምህርት ጉዳዮችን ቀርቦ ለተማሪዎች ወላጆች በማስረዳት ዋነኛው ባለቤቱ የተማሪው ወላጅና የአካባቢው ህብረተሰብ እንዲሆን በማድረግ ረገድ ሰፊ ስራዎች መስራት ይጠበቅብናል። የቀቤና ልዩ ወረዳ ትምህርት ጽህፈት ቤት ኃላፊ አቶ አህመድ ሀሰን በበኩላቸው በልዩ ወረዳው ጥራት ያለው ትምህርት ተደራሽ ለማድረግና በስነ ምግባር የታነጸ ሀገር ተረካቢ ዜጋ ለመፍጠር እየተሰራ እንደሚገኝ ገልጸዋል። በተያዘው የ2017 የትምህርት ዘመን ከ16,000 በላይ ተማሪዎችን በመቀበል የመማር ማስተማር ስራ መጀመሩን የገለጹት ኃላፊው ትምህርትን ተደራሽ ከማድረግ በተጨማሪ በዘርፉ ጥራቱን የጠበቀ አገልግሎት ለመስጠት እየተሰራ እንደሚገኝም ጠቁመዋል። ባለፉት ዓመታት በትምህርት ዘርፉ ላጋጠሙ ችግሮች መፍትሄ ለማምጣት ትምህርት ቤቶች ብቃት ባላቸው አመራሮች እንዲመሩ ለማድረግ ከክልሉ በተሰሩ ቅንጅታዊ ስራዎች አብዛኛው ትምህርት ቤቶች ላይ አቅም ያላቸው አመራሮች ተመድበዋል ብለዋል። ትምህርት ቤቶች ለደረጃው በሚመጥኑ ልምድና ብቃት ባላቸው የትምህርት አመራሮች አለመመራታቸው እንደሆነ በተለያዩ ጊዜያት የተደረጉ ጥናቶች ያመለክታሉ። ይህን ችግር ለመፍታት በልዩ ወረዳችን ውስጥ ያሉ ትምህርት ቤቶች የተሻለ የሙያ ብቃት ባላቸው አመራሮች እንዲመሩ ለማድረግ በክልል ትምህርት ቢሮ ያወጣውን የምልመላ መረጣና ምደባ መመሪያ መሰረት በማድረግ ሁሉም ትምህርት ቤቶች ለውድድር ክፍት ተደርገው መስፈርቱ የሚያሟሉ አካላት እንዲወዳደሩ ተደርጓል። በ2016 የትምህርት ዘመን በህብረተሰቡ ተሳትፎ ከ30 ሚሊዮን ብር በላይ ሀብት በማሰባሰብ ለትምህርት ልማት ማዋል መቻሉን ያወሱት ኃላፊው በትምህርት ዘመኑ በተሰጠው ክልል አቀፍ ፈተና የተማሪዎች ውጤት የተሻለ እንደነበር ገልጸዋል። በብሔራዊ ፈተና ያጋጠሙ የውጤት ማሽቆልቆል ችግሮችን ለመቅረፍም ጽህፈት ቤቱ ከሆሳና መምህራን ትምህርት ኮሌጅና ከወልቂጤ ዩኒቨርሲቲ ጋር እየሰራ ያለውን ቅንጅታዊ ስራ አጠናክሮ ይቀጥላል ብለዋል። በአገር አቀፍ ደረጃ ብቁና ተወዳዳሪ ተማሪዎችን ለመፍጠር አዳሪ ትምህርት ቤት ለመገንባት ፕሮጀክት ተቀርጾ ከቀቤና ልማት ማህበር ጋር የተሰራ እንደሚገኝም በማመላከት ለዚህም የሁሉም ባለድርሻ አካላት ድጋፍ ያስፈልጋል ሲሉ ተናግረዋል። ጉባኤው የተሳተፉ አካላት በሰጡት አስተያየት በልዩ ወረዳው የትምህርት አገልግሎት መስጠት ከተጀመረ በርካታ ዓመታት መቆጠሩን በመግለጽ በዘርፉ የሚስተዋሉ ችግሮች ከጊዜ ወደ ጊዜ እያደገ መምጣቱን አመላክተዋል። ችግሩን ለመቅረፍ ሁሉም የድርሻውን ሊወጣ እንደሚገባም ተናግረዋል። የቀበሌው አመራር፣ የወመህ ሰብሳቢዎች ህብረተሰቡን ማንቃት አለባቸው የሚል ነገር አለኝ። በዚህ በትምህርት ሴክተሩ ላይ ቢያንስ በዓመት አንድ ትምህርት ቤት፣ ሁለት ትምህርት ቤት ደረጃቸው እንዲሻሻሉ ከማድረግ ጋር ከወላጆች ጋር ሰፊ ውይይት አድርጎ ወደዚህ መምጣትስ አይቻልም ወይ?